ያደረግነው ጣና አንድ የተፈጠረ ሀብት ነው ታንኳ ባህላዊ የሆነ ንባር የውሃ ላይ የትራንስፖርት አገልግሎት የሚሰጥ የኛ ብቻ የሆነ ሀብታችን ነው ስለዚህ የራሳችን የሆኑ የቱሪዝም ሀብቶችን ተጠቅመን የቱሪስቱን ረጅም ጊዜ እየተዝናና ሊቆይ የሚችልበት ሁኔታ መፍጠር ነው እንግዲህ ለጥምቀት በርካታ ቱሪስት ወደ ጎንደር ይመጣል በተመሳሳይ ለገና በዓል ደግሞ ገናን ለማክበር በርካታ ቱሪስት የውጭም ያገር ውስጥም ላሊበላ ይሄዳል። ይሄ ቱሪስት ለምንድን ነው በቀጥታ የላሊበላንና የጥምቀት በዓል እንዳከበረው ወደ አገሩ የሚመለሰው? እንደዛ ከመሆን ለምን ባህር ዳር ላይ ተጨማሪ ልዩ ልዩ ሁነቶችን በማዘጋጀት ረጅም ጊዜ እንዲቆይ የማድረግ ስራ? ይሄንን ውድድር ሳቢና ማራኪ ለማድረግና የቱሪስቱን የቆይታ ጊዜ ለማራዘም ወይም ደግሞ ረጅም ጊዜ እንዲቆይ ያመጣውን ሀብት ተገቢውን አገልግሎት እየሰጡ የገንዘቡን የመጠቀም ወይም ደግሞ ለሀገር ጥቅም አገልግሎት እንዲውል የማድረጉን ስራ ለመስራት ታስቦ የተዘጋጀ ነውና እንዳያችሁት ከአመት አመት እያደገ እየተሻሻለ ነው የመጣው ተሳታፊው ቁጥሩ እየጨመረ ነው ለምሳሌ ከዚህ ቀደም የነበረው በ20 ምናምን ነበር 2010 ላይ ስንጀምር ያደረግነው ዘንድሮ ወደ 55 አካባቢ የታንኳ ተወዳዳሪ እሱም ቢሆን ቁጥሩን ገድበነው ከዚህ በላይ ለመወዳደርም ለመሳተፍ ከፍተኛ ፍላጎት አለውና ከዚህ በተጨማሪ ተመልካቹም እንዳያችሁት ነው ከተማው ሰው በብዛት መጥቶ ይሄንን ውድድር ተመልክቷል ሰው እንቅስቃሴ ወደ ነበረበት ተመልሶ ወደ ሀገራችን የሚመጣው ቱሪስት ይኖራል ብለን እንጠብቃለንና ያኔ በመላው ዓለም ያለ የኛ የከተማችን ተወላጆች የክልላችን ተወላጆችና መላው የኢትዮጵያ ህዝብ እንዲሁም ባለም አቀፍ ደረጃ ያሉ ማንኛውም ቱሪስት መጥቶ ይሄንን ትርኢት እንዲሳተፍ እንዲመለከት እንዲዝናና መጋበዝ እንፈልጋለን አመሰግናለሁ Let's see, girl.